በስምአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በመላው ዓለም የምትገኙ ክርስቲያኖች በክርስቶስ ክርስቲያን በወልድ ውሉዳን ተበላችሁ የተሰየማችሁ በያላችሁበት ሁሉ ጸጋውንና ሰላሙን በረከቱን ያድላችሁ እግዚአብሔር አምላክ ባላችሁበት ስፍራ በጤና ያቆያችሁ ሀገራችንን በአይነ ምረቱ ይመልከትልን ከክፉ ሀሳብና ክፉ ስራ ከሚሰሩ በውስጥም በውጭም ከተነሱ ጠላቶች ይሰውረልን ተዋህዶ ሃይማኖታችንን ክርስትና ህይወታችንን ከአጽራደ ቤተ ክርስቲያን ይጠብቅልን ሁላችሁም በድጋሚ ሰላምታይ ድረሳችሁ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት አይለያችሁ ሀያሉ አምላካችን የሰራዊት ጌታ እግዚአብሔር ለአብይ ጾም ሰላሳ አንደኛ ዕለት ስላበቃን አሁንም ምስጋናችን ለሱ ይድረሰው ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ ሂድ አንተ ሰይጣን በሚል ኃይለ ቃል ላይ አንተ ሰይጣን የሚለውን እንመለከታለን ሰይጣን ማን ነው ምንድን ነው ሰው ለሰው አስታዋሽ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአይኤምሮ የሚቀርጽ የቃሉ ባለቤት ያው ጊዜ አብሔር የምትሰሙትን ቃል በልባችሁ ጽላት ይጻፍላችሁ ይህን ቃል የሰማችሁ ሁሉ እግዚአብሔር ልመናችሁን ይስማ ከመስማት አልፋችሁ የእግዚአብሔር ቃል ለሌሎች እንዲዳረስ ሼርና ላይክ በማድረግ ከእኔ ጋር አብራችሁ የእግዚአብሔር ቃል ለሰው ልጆች እንዲደርስ ለምታደርጉ ሁሉ የድንግል ማርያም የወርቅ ልብስ ከክፉ ይሸፍናችሁ ጸሎታችሁንም ከልጇ ፊት ታድርስላችሁ የማቴዎስ ወንጌል ምዕራፍ አራት ቁጥር ስምንት ዘጠኝና አስር እንዲህ ይላል ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው የዓለምንም መንግስታት ሁሉ ክብራቸውን አሳይቶ ወድቀብት ሰግድልኝ ይህን ሁሉ ሰጠሃለው አለው ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ታጽፏልና አለው ዛሬ አንተ ሰይጣን በሚለው በዚህ ኃይለ ቃል የእግዚአብሔር ቃል እንሰማለን አምላካችን መንፈስ ቅዱስ የምንሰማውን ቃል ሁሉ በልቡናችን እንዲያሳድርልን በአእምሮችን እንዲቀርጽልን የሱ ቅዱስ ፍቃድ ይደረግልን አንተ ሰይጣን ሰይጣን ማን ነው ባለፈው የተመለከትነው የእግዚአብሔር ቃል አለ በእሱም እንዳየነው ከነቢያት ትንቢት ተመልክተን በዘፍጥረት ያለውን አይተን ሰይጣን ከመላእክት ወገን እንደነበረ የሳቱን መጋረጃና መንጦላኢት ይገልጥ ዘንድ ተሾሞ የነበረ ሊቀ መላእክት እንደነበረ አይተናል ከዛ ክብሩ ግን በትቢቱ ወደቀ በኩራቱ ወደ ጥልቁ ተወረወረ ስገድ ቢባል ይሰገድልኝ አለ አምልክ ቢባል ልመለክ አለ ፍጡርነ ቢባል ፈጣሪ አለ ስለዚህ እግዚአብሔር ለዘላ አለም ጣለው የንሳ ሕይወትም የለውምና ለዘላ አለም ወደ ጥልቁ ተወረወረ ሳጥና ኤል ሳጥና ጠላት ነው ኤል እግዚአብሔር ነው የእግዚአብሔር ጠላት ማለት ነው የኔና የእናንተ ጠላት ስለሆነ የእግዚአብሔር ጠላት ተብሏል እናንተ እግዚአብሔር በአርያውና በአምሳሉ የፈጠራችሁ ኦርቶዶክሳውያን ይህን ድምፅ የምትሰሙ የተዋህዶ ልጆች ሁላችሁ ክርስቲያኖች በእግዚአብሔር አርያና አምሳሌ የተፈጠራችሁ ክቡራን ፍጥረታት መሆናችሁ ነው የዲያብሎስ አሰራር ምንም አይነት ፈተና ቢያመጣ ፈተናውን የምናልፍበትን የድንግል ልጅ ኢየሱስ ክርስቶስ በቆሮንቶስ ጫካና በረሃ ገዳም አሳይቶናል ስለዚህ አንድ በገዳም አንድ በመቅደስ አንድ በተራራ በምድረ በዳ በከተማ መሃል እና በተራራ ላይ ሆኖ ስለ እኛ ተፈትኖ የሴጣንን ቀንበር ሰብሮልናል በሌላ ስሙ ዲያብሎስ ይባላል ግሪክ ነው ሳጥናኤል እብራይስጥ ነው ግዕዝ ነው እርሱም ዘንዶ ተብሎ የተጠራውና እባቡ ተብሎ የተጠራው ነው ቅዱስ ዮሐንስ በራእዩ ምዕራፍ 12 ላይ ቁጥር ሰባት በተለይ ደግሞ እንደሚናገረው በሰማይ ሰልፍ ሆነ ሚካኤልና መላእክቱ ዘንዶውን ተዋጉ ዘንዶውም ከመላእክቱ ጋር ተዋጋ አልቻላቸውም ብሎ ዘንዶ ተብሎ እንደሚገለጽ ይሄንን ይነግረናል ራይ 12 ቁጥር 9 ላይ ደግሞ እንዲህ ይላል ዓለሙን ሁሉ የሚያስተው ይላል ከላይ ዘንዶ የተባለውን ሲገልጸው አለምን ሁሉ የሚያስተው አለው ሁሉ የሚያስት ማለት ነው ዲያብሎስ ማለት ተቃራኒ ማለት ነው ተጻራሪ ማለት ነው ለእግዚአብሔርና ለእግዚአብሔር ሰዎች አለምን ሁሉ የሚያስተው ዲያብሎስና ሰይጣን የተባለው ይላል ዲያብሎስና ሰይጣን የተባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ ወደ ምድር ተጣለ ተከታዮቹ መላእክቱም ከእርሱ ጋር ተጣሉ ይላል የቀደመው እባብ ታላቁ ዘንዶ የተባለው ስሙ ነው አንድ የቀደመው እባብ ሁለት ታላቁ ዘንዶ ሶስት ዲያብሎስ አራት ሰይጣን አንተ ሰይጣን ያለው አንተ ተቃራኒ ማለቱ ነው ክርስቲያኖች አንተ ከሳሽ ማለት ነው ከሳሽ ነው ነዮብ እንዴት እንደከሰሰ ሌቀ ካህናቱን አስ እንዴት እንደከሰሰ በኢዮብ መጽሐፍና በዘካርያስ ላይ ተመልክተናል አብርሃምን እንዴት እንደፈተነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትምህርታችን ያስረዳል አንተ ሰይጣን አለው አንተ ተቃራኒ አንተ ተጻራሪ አንተ ከሳሽ ሲለው ነው ለእኔና ለእናንተ ነው ክብሪ ግባውና ይህንን ጠላት ዲያብሎስን ያሳፈረልን ሳጥናይልን ድል የመታልን ባለፈው አንድ ነገር ነግራችኋለሁ ብዬ ነበር ዛሬ መልሱን ልስጣችሁ በተከታታይ የምትማሩ ታስታውሳላችሁ በሉቃስ ወንጌል ምዕራፍ 10 ቁጥር 18 ላይ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ የሚል ቃል ጠይቅያችሁ ነበረ ብዙዎቻችሁ መልስ አልሰጣችሁም የተወሰናችሁ ሰዎች ሞክራችኋል ምን ማለት ነው ብያችሁ ነበረ የመቤት የምልጃ አይለያችሁ የቅዱሳን በረከት ይደርባችሁና ሰይጣን እንደ መብረቅ ሲወድቅ መብረቅ አንድ ጊዜ ከወደቀ በኋላ ለብ በሉ ክርስቲያኖች የተዋዶ ልጆች ስሙኝ መብረቅ አንድ ጊዜ ከወደቀ አለቀለት በቃ ከዛ በኋላ እንደገና አይተኮስም እንደገና አይወድቅም በቃ ዝም ብሎ ድንጋይና እንጨት ሆኖ ቀረ ሰይጣንም አንድ ጊዜ ወደቀ ኃይል የለውም አልቋል ኃይል ልሰጡት የምትችሉት ግን እናንተ ናችሁ ተጠንቀቁ እሱ የወደቀ መንፈስ ነው የተጣለ መንፈስ ነው መብረቅ ከወደቀ አለቀ በመብረቅ ቁራጭ ግን ሰው የሚፈነክስ ሰው ሊኖር ይችላል በወደቀው እንጨት በወደቀው ድንጋይ ያንን ለሌላ የሚጠቀም ይኖራል ስለዚህ ይሄ ነው ትልቁ ነገር እንጂ ሰይጣን በእናንተ ላይ ሀይል የለውም ወድቋል እንደ መብረቅ ሲወድቃየሁ ያለው ይህንን ነው በነገራችን ላይ እናንተ የተባረካችሁ ክርስቶሳውያን ይህን ግን ስንት ሰው የታቁ ነበር መብረቅ ከወደቀ በኋላ ከንቱ እንደሆነ እንዲሁ ሰይጣን ወድቋል ከንቱ ነው የሚለውን የሉቃስ ወንጌል መራፍ 10 ቁጥር 18 አውቅ ነበር አላውቅም ነበር እንደተለመደው ትጽፉልኛላችሁ አዎ ሳጥናኤል ዲያብሎስ የቀደመው እባብ ታላቁ ዘንዶ ተብሎ የሚጠራው ከሳሽ ወቃሽ ተጻራሪ ፈታኝ ክፉ አሳቢ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ደሞ ጀምሮ እንደምታውት ሌባ ተብሎ ሊያርድ እንደሚመጣ የእሱ ስሙ ነው ስለዚህ ዛሬ ብዙዎች ከሃዲያንና መናፍቃን የሚያደርጓቸው ስራዎች አሁን እዚህ እንደምታወት በራእይ ላይ ከሚካኤል ጋር ይዋጋል ከገብርኤል ጋር ይዋጋል ቅዱስ ሚካኤልና ቅዱስ ገብርኤል ደግሞ ለዘላለም ጥለውታል ዛሬ የእሱ ልጆች ከመላእክት ጋር ይዋጋሉ ከድንግል ማርያም ጋር ይዋጋሉ ከሚካኤል ጋር ይዋጋሉ ከገብርኤል ጋር ይዋጋሉ የአባታቸውን ስራ ይደግሙታል ይህንን ልብ ብላችኋል እስቲ እዩ የምንፍቅናን እምነት የገደትን እምነት ለምንድ ነው የሚጣሉት ከድንግር ማርያም ስ ምን አደረገች ከቅዱስ ሚካኤል ለምን ይጣላሉ ከቅዱስ ገብርኤል ለምን ይጣላሉ በሰብከታቸው ሲሳደቡ በነገራቸው ሲተቹ እምተዋቸው ሁሉ የአባታቸውን ስራ ይፈጽማሉ የቅዱስ ዮሐንስ ወንጌል ምዕራፍ ስምንት ቁጥር አራት ላይ ያለው የእግዚአብሔር ቃል እንዲህ ይላል ክርስቲያኖች እናንተ ከአባታችሁ ከዲያብሎስ ናችሁ የአባታችሁንም ምኞት ልታደርጉ ተወዳላችሁ እርሱ ከመጀመሪያ ነፍሰ ገዳይ ነበረ እውነትም በርሱ ስለሌለ በእውነት አልቆመም ሐሰትን ሲናገር ከራሱ ይናገራል ሐሰተኛ የሐሰት አባት ነውና አበኋላ ሐሰት በጸባ እይደግም በሰርክ ይላል የሐሰት አባት ጠዋት የተናገረውን ማታ የማይደግም አለው አንተ ሰይጣን አንተ ተጻራሪ አንተ ከሳሽ የቀደመው እባብ ታላቁ ዘንዶ ሐሰት የሐሰት አባት ሰራቂ ሌባ ገዳይ አራጅ አጥፊ ሲለው አንተ ሰይጣን አለው ዲያብሎስ ትልቁ ሐሰተኛው ዓለምን ሁሉ የሚያስተው ያለው ቅዱስ ዮሐንስ ይህን ከሳሽ ጠላት ነው በመጨረሻ ላይ ግን ቅድም እንዳልኳችሁ እንደ መብረቁ ለዘላለም ተጥሎ የወደቀ ስለሆነ አሁንም ለዘላለም በጥልቁ እንደ ይቀራል የመጨረሻ ፍርድ ግን ይደረግበታል ለዘላለም ከተከታዎቹ ጋር በጋህነም ይጣላል ራእይ ምራፋያ ቁጥር 10 ላይ ወልደነ ጎድጓድ ቅዱስ አባት እንዲህ ይላል በረከቱ ይደርባችሁ ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ ለዘላለምም እስከ ዘላለም ቀንና ሌሊት ይሰቃያሉ ከዘላለም እስከ ዘላለም ለዚህ ነው በኦርቶዶክስ እምነት ጽኑ በተዋህዶ እምነት ጽኑ የተባለው ከሲኦል እንድትወጡ ከዘላለም እሳት እንድትወጡ ነው ከሚካኤል የተዋጋው ከገብርኤል የተዋጋው ከእግዚአብሔር የተዋጋው ኢዮብን የከሰሰው አብርሃምን ያሳጣው ኢዮአስን የከሰሰው ዛሬ ብዙዎችን ልጆች የተዋህዶ ልጆች የእግዚአብሔር ልጆች የሚከሰው ጠላት ዲያብሎስ ቀንና ሌት ለዘላለም ይጣላል ከነ ተከታዎቹ ይሰቃያሉ አለ ይህን የእግዚአብሔር ቃል የሚነግረን ይህንን ነው የእግዚአብሔር ቃል የሚያሳየን የቀደመው እባብ ዘንዶ ዲያብሎስ ሰይጣን የተባለው እሱ ተይዞ ሺህ ዓመት ይታሰራል ወደ ጥልቅም ይጣላል አሕዛብም ወደፊት እንዳያስት ሺህ ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማህተም አደረገበት ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል ይላል ራእይ ምራፍ ቁጥር ሁለት ለጥቂት ጊዜ የሚፈታው ዲያብሎስ አለምን ያረክሳታል ብዙዎች ይህን ካላወቁ ይጠፋሉ ዲያብሎስና ሰይጣን የተባለው ታላቁ ዘንዶ የቀደመው እባብ አለው የቀደመው እባብ ለምን አለ አዳምና ሔዋንን ያሳተ በኦሪት ዘፍጥረት ምዕራፍ ሶስት ላይ ቁጥር አንድ ጀምሮ ስትመለከቱ ከምድር ሉ ሁሉ ተንኮለኛ ነበረች የሚለው ዲያብሎስ ጓደኛ አድርጓት በእሷ ውስጥ እንደ ቅቤ ቀልጦ ገብቶ ነው የስህተትን ነገር ለአዳምና ለይዋን የሰበከው እባብ ዛሬም በእባቡ እንደሚያድረው በካህዲያን አድሮ ወደ እናንተ ይመጣል ለፈተና ፈተናው ላይ ሲመጣ አይታችሁታል በመጀመሪያው ፈተና ትኩስ ዳቦ የያዘ መስሎ በሁለተኛ ፈተና አምሞ ጠምጥሞ ይመጣል የሦስተኛውንም እናያለን በእባብ ተሰውሮ እንደመጣ ዛሬ በካዲያን መናፍቃን ተሰውሮ ይመጣል ወደ ጥልቁና ወደ ዘላለም ሰዓት እንዳትጣሉ ዛሬ የእግዚአብሔርን ቃል ስሙ ይህን ትምህርት የምትሰሙ በሌላ እምነት ያላችሁም ሃይማኖት አንዲት ናት ኤፌሶን አራት አምስት አንድ እግዚአብሔር ነው አንድ ሃይማኖት ነው ያለው ይላል እንደ ሎጥ ሚስት ደርቃችሁ እንዳትቀሩ ካላችሁበት የሰዶም ህይወት የገሞራ ህይወት ውጡ ኢየሱስ ኢየሱስ ማለት እንደማያድን እወቁ ራሱ ባለቤቱ ኢየሱስ ክርስቶስ በማቴዎስ ሰባት 21 ላይ ጌታ ይሉኛል መንግስተ ሰማያትን አያዩም ይላል ወግዱ ነው የሚለው ተአምር ሰራን ወግዱ ድንቅ ነገር አደረግን ዞር አላውቃችሁም ነው የሚለው ዛሬ ካላችሁበት ጨለማ ውጡ ከተሳሳታችሁበት የምዕራብ ሩቅሰት ውጡ ትላንትና ትልልቅ የነበሩ የፕሮቴስታንት ሀገሮች ዛሬ በክደት ውስጥ ነው ያሉት እግዚአብሔር ራሱ አያውቁትም አፍሪካ ይሄንን ይሸከም ዘንድ ዛሬ በስምንተኛው ሺ ተዘምቶበታል ውጡ ካላችሁበት ጨለማ አይናችሁን ግለጡ ጆሮአችሁን ለወንጌል ክፈቱ አንዲት ሃይማኖት ነው የሚለው አንድ እግዚአብሔር ከነተከታዎቹ ቀንና ሌሊት ይሰቃያል ነው ያለው እናንተም ኦርቶዶክሳውያን ንቁን የተባላችሁት ንቁ አትተኙ አታንቀላፉ ለምንድን ነው የምትተኙት ለምንድነው ነው የምታንቀላፉት ለምንድነው ነው የሴጣን ማደሪያ የምትሆኑት ለምንድን ነው የፈታኙ ሰንሰለት የሚያስራችሁ ውጡ ንቁ ባላጋራችሁ ዲያብሎስን እወቁበት ነው ያለው ቅዱስ ጴጥሮስ ነው በአንደኛ ጴጥሮስ ምራፍ አምስት ቁጥር ስምንት ላይ ቅዱስ ዋህርያ እንዲህ ይላል በረከቱ ይደርባችሁና በመጠኑሩ ንቁም ባላጋራቹ ዲያብሎስ የሚውጣውን ፈልጎ እንደሚያገሳ በሳ ይዞራልና ይላል እንዲ ነው እንግዲህ የሚፈትነው ሁለተኛ ቆሮንጦስ ምዕራፍ 11 ቁጥር 3 ነገር ግን እባብ በተንኮሉ ህዋንን እንዳሳታት አሳባቹ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ ይላል ሐዋርያው ብርሃን አለም ቅዱስ ጳውሎስ እግዚአብሔር ብርሃኑን ያብራላችሁና አንተ ሰይጣን አንተ ባላጋራ አንተ ከሳሽ አንተ ሐሰተኛ አንተ ሰራቂ አንተ ሌባ አንተ ዘንዶ አንተ የቀደም እባብ ሲለው አንተ ሰይጣን አለው ለዘላለም እስከ ዘላለም የሰይጣን አሰራር የፈረሰ ይሁን ሀያሉ አምላካችን ኢየሱስ ክርስቶስ ዘላዓለም ከእናንተ ጋር ይሁን ዙሪያችሁን ያገሳል ነው ያለው አጠገባችሁ አይገባም እናንተ ደግሞ ይላል ዕብራውያን 12 ቁጥራን በቅዱሳን የተከበባችሁ ናችሁ ይላችኋል ኦርቶዶክሳውያን ስለዚህ እግዚአብሔር ታላቅ አምላክ ነው ምንም የሚያስፈራን የለም ድንቅ አምላክ ነው ግሩም አምላክ ነው የሚያስጨንቀን የለም ጤናውን ይስጣችሁ በረከቱን ያደላችሁ ስትገቡ ስትወጡ በድንግል ማርያም የወርቅ ልብስ ይሸፍናችሁ የቅዱስ ሚካኤል ክንፍ የቅዱስ ገብርኤል መስቀል ጋሻ አጥር ይሆናችሁ የሰማችሁትን በልቡናችሁ ያሳድርላችሁ ባይምሯችሁ ይቅረጽላችሁ ስለ አንዱ ፈንታ ሰላሳ ስድሳ መቶ የአማረ ፍሬ እንድናፈራ አምላካችን ይርዳን ቃሉ እንደሰማችሁ የልባችሁን ልመና ሰምቶ ይፈጽምላችሁ ይህን የወንጌል ቃል ሌሎች እንዲዳረስ ደግሞ ላይክና ሼር እያደረጋችሁ በየቀኑ ደግሞ የምትመጡ በየቀኑ ያለውን ትምህርት ለመከታተል ሰብስክራይብ የምታደርጉ ሁሉ የእግዚአብሔር ቤተሰብ ሆናችኋል እግዚአብሔር የእናንተን የልቡነ ሐሳብ ይፈጽምላችሁ ልመናችሁን መላእክት ወደ ልዑል መንበር ያድርሱላችሁ ነገ ሂድ አንተ ሰይጣን ሂድ የሚለውን እንመለከታለን ደስ የሚል ቃል እንሰማለን ለነገው ሰዓት ደሞ ያድርሰን መብርሃን በቀኝ በግራ ትቁምላችሁ ከፊት ትምራችሁ ከኋላ ትከተላችሁ በልቡናችን ከልጇ ጋር ነክሳ ለዘላለም ትኑር የአርባህራ ሰማይ በረከታቸው በእናንተ ላይ ይደር የመቃራንና የመቃር ስረድኤታቸው በእናንተ ላይ እንደ ዝናብ ይውረድ የሞቱ ዘመዶቻችን ያጽድቅልን ያጽድቅላችሁ የታመሙትን ይፈውስላችሁ በመከራ ያሉትን በእስር የሚንገላቱትን በስቃይ ያሉትን በክፉ አገዛዝ ያሉትን ሁሉ ይመልከትልን እግዚአብሔር የጽድቅን ዝናብ በኢትዮጵያ ምድር ያዝንብልን በቦረና ያለውን መከራ ይውሰድልን በወለግ ያለውን ስቃይ ያርቅልን በሰሜኑም በደቡብም በምስራቁም በምዕራቡም በማይከሉም እግዚአብሔር ሰላም ለሁላችን ይስጠን የተዋህዶ ልጆች በቅድስት ሀገር ኢትዮጵያ የምትኖሩ በኤርትራ የምትኖሩ በአረብ ሀገር የምትኖሩ በአውሮፓ በአውስትራሊያ የምትኖሩ በአፍሪካ በላቲን አሜሪካ በሰሜን አሜሪካ በሁሉም ባላችሁበት ስፍራ ከሚፈታተን የሴጣን ኃይል ጠብቆ የእግዚአብሔር ቀኝ ጋሻና ጥላ ሆኖ ህይወታችሁ ሁሉ የተባረከ ይሁን ልውል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ አምላካችን በረድኤት አይለየን በዚህ አጋጣሚ ስለ ቤተ ክርስቲያናችን ሁኔታ በስምንተኛው ሺህ ስለሚከሰቱ ክስተቶች የምንማረው የቪዲዮ ትምህርት አለ በሶስት ክፍል ይቀርባል ከሰዓት ከሰዓት ነው የሚቀርበው ሁላችሁም ተምራችሁ ሌላው ሰው ደግሞ እንዲዳረስ እንድታደርጉ በዚህ አጋጣሚ ለምናለሁ የእግዚአብሔር በረከት በእኔና በእናንተ ይደር የተባረከ የተቀደሰ ዕለትና ሕይወት ይስጣችሁ አሜን